ለኢትዮጵያ ሉዓላዊነት ሌት ተቀን ዋጋ የሚከፍሉ የሀገር መከላከያ ሰራዊት አባላት በየግንባሩ ሁሌም ዝግጁ ናቸው። በየዘመኑ ክብሯ ተጠብቆ እንዲኖር መስዋዕትነት የሚከፍሉ ጀግኖች አጣይ ማጣቆይ ኢትዮጵያ ዛሬም በእነዚህ ዝግጁ ልጆቿ አንድነቷን አጽንታለች። ይህን ዝግጁነት ታዲያ የኢፌድሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ በምዕራብ ግንባር ተገኝተው ተመልክተዋል። ጠቅላይ ሚኒስትሩ ከመልከታቸው በኋላ ኢትዮጵያን ከማንም በምንም ሁኔታና መቼም ሉዓላዊነቷን ለማስከበር ሁለንተናዊ ዝግጅቱን ያረጋገጠ ሰራዊት ወሳኝ ነው ብለዋል። ጀግናው የኢትዮጵያ መከላከያ ሰራዊት ይያለ ኢትዮጵያ አትደፈርምም ነው ያሉት። የወታደሩ የጀግንነት ሚስጥርም ድልን የሚፈጠር መሆኑ ነው። የኢትዮጵያ ወታደር ድል በትግል ድል በስራ ድል በዝግጅት መሆኑን አውቆ በገጠመው አውደውጊያ ሁሉ ድል ይፈጥራል። ድል ደስታን፣ ድል ሞራልን፣ ድል ደግሞ አንድነትን ይፈጥራል። በእናንተ ልፋትና ድካም በሚፈጠር ድል ኢትዮጵያ በቀጣይ ላላት ፍላጎቶች እንድትነሳሳና በጋራ እንድትቆም ስለሚያደርግ ድል ፈጣሪ መሆናችሁ የሚቀጥልና ከእናንተ ጋር የሚጸና መሆን አለበት። ሁለተኛው የኢትዮጵያን ወታደር ጀግና የሚያሰኘው ሞትን ማሸነፍ መቻሉ ነው። ጀግኖች ሞት ያሸንፋሉ፣ ፈሪዎች በሞት ይሸነፋሉ። ጀግና ሞትን ያሸንፋል ስንል ስጋው አፈር አይለብስም ማለታችን አይደለም። ጀግና ሞትን የሚያሸንፈው ከአፈር በላይ ለትውልድ የሚሸጋገር ስም ጥሎ ስለሚሄድ ነው። ሌላው የኢትዮጵያን ወታደር የሚያጀግነው ለድንገተኛ ክስተት የማይበገር መሆኑ ነው። ፍላጎቱን ለዓላማ ማስገዛቱም የሰራዊቱ የጥንካሬ ምንጭ ነው። የነጻነትን ዋጋ ጠንቅቆ መረዳቱም ሰራዊቱን ጀግና የሚያሰኘው ነው። ጀግና የሚያሰኘን የነጻነትን ዋጋ የምናቅ በመሆኑ ነው። እናንተ ተዋድቃችሁ፣ እናንተ ደክማችሁ፣ እናንተ እንቅልፍ አጣችሁ ነጻነት ስትጡን፣ ብዙዎቻችን በከተማ የነጻነት ዋጋ ይረክስብናል። ነጻነት በዋጋ እንደመጣ የማያቅ ፈሪ ነው። ነጻነት በዋጋ በደም በላብ በድካም እንደመጣ የሚያቅ ጀግና ነው። ዛሬ በባህር ዳር፣ በጎንደር፣ በአዲስ አበባ፣ በጅማ ዜጎች ወጥተው የሚገቡት እናንተ እዚህ ነጻነትን ለማስጠበቅ በምታደርጉት ተጋድሎ ነው። ያ ባይሆን ኖሮ በመሃል ሀገር ኮርተን እንኳን ልንሰዳደብ ልንመጓገስም ጊዜ ባልነበረን ነበር። እናንተ ጀግና የሚያሰኘው የነጻነት ዋጋ ማወቃችሁና ለብዙዎች ነጻነትና ሰላም ስትሉ ዋጋ ለመክፈል የተዘጋጃችሁ በመሆናችሁ ነው። ጠቅላይ ሚኒስትሩ እንደገለጹት በኢትዮጵያ ወታደር ውስጥ ጨለማን ወደ ብርሃን የሚቀይር ጉልበት አለ። ሰራዊቱ ሁሌም ኢትዮጵያ ፈተና ሲገጥማት ግዳጁን በድል እየተወጣ መከራን ወደ ደስታ ይለውጣል። ይህም ነው ሰራዊቱን ጀግና የሚያሰኘው። እናንተን ጀግና የሚያሰኘው መመዘኛ በልማትና በጥፋት መካከል የማይፈርስ ጠንካራ ግንብ መሆናችሁ ነው። ጥፋት ሁልጊዜም ልማትን ሊያደናቅፍ፣ ጨለማ ሁልጊዜም ብርሃንን ሊያደናቅፍ፣ ጠላት ሁልጊዜም ሰላምን ሊያደናቅፍ ሲፈልግ እንደናንተ አይነት የማይናድ ብርቱ አለት፣ ብርቱ ግንብ በመካከል ሲኖር፣ በጨለማና በብርሃን መካከል፣ በጥፋትና በልማት መካከል እናንተን የመሰለ ቆራጥ ግንብ በማቆም ቀሪው ሕዝባችን በሰላምና ለልማት በሚያደርገው ጥረት ውስጥ እንዲንቀሳቀስ የሚያስችል ቁመና ስለፈጠራችሁ ነው። እናንተ ኢትዮጵያ ግንቦች፣ እናንተ ኢትዮጵያ ጀግኖች፣ እናንተን ይዛ የማትበለጽግ ኢትዮጵያ አትኖርም። እናንተ እስካላችሁ ድረስ እኛም በተሰለፍንበት ሁሉ ቀን ከሌት በመስራት የኢትዮጵያን ብልጽግና ለማረጋገጥ የማንተኛ መሆናችን፣ እኛም በተሰለፍንበት ግንባር እንደናንተው የምንተጋ መሆናችን ላረጋግጥላችሁ እፈልጋለሁ። ይህን ጀግና ሰራዊት በምዕራብ ግንባር ተገኝተው ጠቅላይ ሚኒስትሩ ኢትዮጵያ ሁሌም እንደምትኮራባቸው ገልጸዋል። ኢትዮጵያ በጀግኖች ልጆቿ ለቀጣዩ ትውልድ የተሻለች ሀገርን እንደምታስረክብም አረጋግጠዋል። እናንተ ጀግኖች፣ የኢትዮጵያ አለኝታዎች፣ አንድ ላረጋግጥላችሁ የምፈልገው ነገር ኢትዮጵያ አትፈርስም፣ ኢትዮጵያ አትሸነፍም፣ ኢትዮጵያ አትበገርም። ነገር ግን ኢትዮጵያ ለሚቀጥለው ትውልድ የበለጸገ አገር ታስረክባለች።
ኢትዮጵያን ለሚያጠፉ የሚፈልጉ ሁሉ አንገታቸውን ይደፋሉ። ልጆቻችን ቀና ብለው የሚሄዱባት ሰላም ያለባት ፍቅር ያለባት አንድነት ያለባት ኢትዮጵያን እንገነባለን። ለዚህ ዓላማ የሚከፈል ማንኛውም መስዋዕትነት ክብር ስለሆነ በጸጋ የምናስተናግደው ይሆናል። ኢትዮጵያችን